أرست زينة دمك أما كنن كالمك أفسدة تنوش درجت وانا ديريكتر غار مكرو በክልሉ በጦርነት የወደሙ ተቋማቶችን መልሶ ለመገንባት የሚያግዝ የሀብት ማሰባሰብ ስራ በተጠናከረ ሁኔታ መቀጠል እንደሚገባው ተገለጸ። سلام يتكبراتشو يا فارتي في تملكاتشو تشاتشن يساتون زينة زنكرب من كزينة وشغاري هانا بدلانين أبراتشون قويو مكتل تقلاي منيستر النوش قداي منيستر دامك أما كونن كالاماك أف سدة تانيوش درجت ويم آي أو إم وانا دايركتر إم بوب غار تاوي أي توال محمد وليسا نمي كتلو أكربوال አቶደም መከመኮንን ከዓለም አቀፍ ስደተኞች ድርጅት ዋና ዳይሬክተር ጋር መከሩ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደምቀመኮንን ከዓለም አቀፍ ስደተኞች ድርጅት IOMF ዋና ዳይሬክተር MEP ፓጋ ተወያይተዋል። አቶደም መከመኮንን በጀኔቫ የተካሄደ ካለው ዓለም አቀፍ የስደተኞች ፎረም ጎን ለጎን ውይይቱን ያካሄዱት በውይይቱም አቶደም መከመኮንን የህገወጥ ስደት ተግዳሮቶችን ለመፍታት ስደትን ከልማት ጋር ማስተሳሰር እንደሚያስፈልግም ተናግረዋል። ዋና ዳይሬክተሩ በበኩላቸው የጋራ ፍላጎቶችን ለመፍታት ተቋማቸው ትብብሩን የበለጠ ማጠናከር ቁርጠኛ እንደሆነ ማረጋግጠዋል። እንዲሁም IOMF ስደትን ከዘላቂ ልማት ጋር ለማስተሳሰርና አጋርነትን ለማጠናከር መስማማቱንም ገልጸዋል። በክልሉ በጦርነት የወደሙ ተቋማቶችን መልሶ ለመገንባት የሚያግዝ የሀብት ማሰባሰብ ስራ በተጠናከረ ሁኔታ መቀጠል እንደሚገባው ተገለጸ። መሐመድ አሊ ዝርዝሩን ይዞታል። በመድረኩ በመከተል ርዕሰ መስተዳድር ማዕረገ ኢኮኖሚ ክላስተር አስተባባሪ ዮናቶሊ መሐመድን ጨምሮ የተለያዩ የክልል ዞንና የወረዳ አመራሮች ተገኝተዋል። በመድረኩ የተገኙት በመከተል ርዕሰ መስተዳድር ማዕረገ ኢኮኖሚ ክላስተር አስተባባሪ ዮናቶሊ መሐመድ እንደገለጹት ለመልሶ ማቋቋም ስራው የሚያግዝ ሀብት ማሰባሰብ ስራው በየደረጃው በተጠናከረ ሁኔታ እየተከናወነ መሆኑን አስረድተዋል። በአጠቃላይ በ15 ቀን ውስጥ እነዚህ ጣራ ተቀምጠዋል። ሊያልፍ ይችላል የሚል ኮሚትመንት ነው ያለው። ግን እንደ አውሲዞን ይሄን ያክል እንደ ከተማ አስተዳደር ሰማራሎጋ ከተማ አስተዳደር ይሄን ያክል ሪዝማ ሪሊዝ ማርግ ይቻላል የሚል ኮሚትመንት ወስሯል። ይሄ ደግሞ በወረዳዎች እና ዞኖች ብቻ አይደለም፣ አጠቃላይ በክልሉ ውስጥ ያሉ ኢንቨስተሮችን የትራንስፖርት ማህበራት ሌሎች የተለያዩ ሴክተሮች ላይ ሰርቶ በዚህ ክልል ውስጥ የራሳቸው ድርሻ በእድገት እና በሌሎች ነገሮች ላይ ኮንትሪቢዩት እያደረጉ ያሉ ዜጎች ይህንን ኮንሰፕት ወይም ይህንን አጀንዳ ሼር እያደረግን ከራሳቸው ካለው አካፍሎ የተረፋቸው አይደለም የሚፈልገው ተርፏቸው አይደለም ካላቸው ሼር ቢያደርጉ አነስም በዛም ጥቅም የሆነ ችግርን ሊፈታ ይችላል ወይም ሊያስታምም ይችላል። አንድ እንደ ክልል ደግሞ አጠቃላይ ከጸደቀው በጀት 0.01% 0.01% ኢንሴንስ በጣም ትንሽ ነው አንድ ተቋም ላይ 0.01%. ይሄ ተጠራቅሞ ግን ትልቅ ብር ነው። አንድ ፕሮጀክት ማስጀመር ወይም ማስጨረስ የሚችል ብር ነው። ሶ ስለዚህ በትልቁ እያየን ይሄ ከሌለማ ምን ይሆናል ባምለው ሳይሆን የትናንሾች ድምር ትልቅ ኢሜጅን ማፍጠር የሚችል ስለሆነ ይህንን ኮሚትመንት ያው ሲዞን የከተማ አስተዳደር ይዞ የሰመራ ሎጊያ ከተማ አስተዳደር እንዲሁ የተጀመረበት የዞን አገቢ ዞን አመራሮችና ህዝብ ይወጣል ብለን ተስፋ እናደርጋለን። የመልሶ ማቋቋምና ግንባታ ጽህፈት ቤት ኃላፊ አቶ ኑረድን ሰድቅ በበኩላቸው የሀብት አሰባት እንትናችን ስብሰባችን በአጠቃላይ በአፋር ክልል ላይ የደረሰውን የጦርነትን ተከትሎ የደረሰውን ጉዳት በተለይ በኢንፍራስትራክቸር እና በሰው ላይ የደረሰውን ሁለት መልክ ለይተን ነው የምናየው። ባሎቻቸው የሞተባቸው ሴቶች፣ ኦርፋን ሆነው አባት አልባ የሆኑ ልጆች፣ በጦርነት ምክንያት ጉዳት ደርሶባቸው እስካሁን አልጋ ላይ ያሉ፣ እስከ ዘላለም ደግሞ መንቀሳቀስ የማይችሉ ዲሰብል ሆነው የሚቀጥሉ ሰው ላይ የደረሰው የትሮማ የመንፈስ ችግር ያለባቸው የተለያየ አይነት ሰው ላይ የደረሰው ጉዳቶች እንደ አንድ ቋጥ ደግሞ ተጠንቶ ይታወቃል። ኢንፍራስትራክቸር ላይ የደረሰውን ይታወቃል። ይህንን ወደ ስራ ለማስገባት ይህን ህይወት ለመለወጥ ግን የግድ ብር ያስፈልጋል፣ ገንዘብ ያስፈልጋል። ይሄ ገንዘብ ደግሞ ሁልጊዜ ከሰው ተለምኖ ከኤንጂኦ ተለምኖ ከሌሎች አይሆንም። የራሳችን ልምድ ማካበት አለብን እና አሁን ገቢ ረሱ ላይ ወይም ዞን 3 በተለምዶ የሚታወቀው ዞን ላይ ባለፈው ከ3 ቀን በፊት አድርገናል። በጣም ውጤታማ የሆነ ስራ ነው
زي اللو مراروش يا سيوت يزاره ولاتين زي ياوسا رسو لا يدرجن وسوا سبا وده وردا وتشو وده برت سبا تشوهدو ياندان دو وردا يا راسون برت سبا استبابرو النزيم لا يستعلو أمسا مليون برون ندمنم بلو سب سبون دميام تونا كهدو كزام بلا يقفتون دميهرونا وياوس رسو በመድረኩ የተገኙ የዞን መስተዳድርና የወረዳ አመራሮችም የመልሶ ማቋቋም ስራው ለመደገፍ ማህበረሰቡን አስተባብረው በመምራት የሚጠበቅባቸውን ሁሉ እንደሚያደርጉ ተናግረዋል። በጦርነት የተጎዱ አካባቢዎችን ለመርዳት በቁጭት ነው አሁን ሐሳብ ሲሰጡ ሲነገሩ የነበሩ አመራሮች ሲነገሩ እንደሰማነው። ስለዚህ አሁን ከዚህ ሰዓት ጀምሮ ወደ ስራ እንዲገቡና አመራሩ ከራሳቸው እንዲጀምሩ ነው የተገለጸው። እነሱ መጀመሪያ የራሳቸውን ደሞዝ ከዚህ ሰዓት ጀምሮ እንደሚያስገቡና ከዛ ደግሞ ወደ ማህበረሰብ ለማውረድ አመራሩ እቅድ አዘጋጅቶ በቅዱ መሰረት ኮሚቴው ተደራጅቶ ወደ ስራ እንደሚገቡ ነው የተደረገውና እንግዲህ ለሰው ልጅ ወሳኙ ማለት ነው እንግዲህ መተባበር ነው ትልቁ ነገር ማለት ነው ሁሉም ባለበት እክልን ይመለከታ ብሎ ሳይሆን ሁሉም ይመለከተኛል የሚል መሆን አለበት ማለት ነው መንግስታዊ ያልሆኑ ድርጅቶችም ግለሰቦችም ባለሀብቶች በእውቀትም በጉልበትም በሐሳብም እያንዳንዱ ማለት ነው ለዚሁ አስተዋጽኦ ማበረከት አለበት ብዬ ነው ማስበው። ለምን ለሰው ልጅ ወሳኙ ነገር ሰው ሆነን سنረዳዳ ነው سنተባበር ነው። አሁን እንደ ዞን አንድ ወይንም እንዳው ሲረሱ 50 ሚሊዮን ብር ነው የሚጠበቅብን። ከዚህ 50 ሚሊዮን ብር የኛ ወረዳ ደግሞ ወደ 4 ሚሊዮን 200 ሺህ ብር ይጠበቅበታል። እኛ ያው ከማህበረሰባችንን አሳምነን ይሄን ጉዳይ ይሄን እንደ አጀንዳ ይዘው ምንድነው በአማርኛ 50 ሎሚ ላንድ ሰው ሸክሙ ነው ለ50 ሰው ጌጡ ነው ይባላልና በዛ መልኩ የተሻለንን ከራሳችን ከአምራር ደሞዝ ጀምረን ገቢ ለማድረግ ወስነናል። የክልሉ መልሶ ማቋቋምና ግንባታ ጽፈት ቤት በያዝነው በጀት አመት ለመልሶ ግንባታ ስራው የሚያግዝ ከግማሽ ቢሊዮን ብር በላይ ሀብት ከተለያዩ የህብረተሰብ ክፍሎች ለማሰባሰብ አቅዶ እየሰራ መሆኑ ይታወቃል። የአፋር ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በአስቦዳ ቀበሌ ለድሆችና አቅመ ደካሞች ቤት ሰርቶ አስረከበ። በቀበሌው ለሚገኙ አቅመ ደካማ ቤተሰቦች ኮሚሽኑ ያሰራቸውን ባለ ሁለት ክፍል የሆኑ 3 ቤቶችን ለአቅመ ደካማ ቤተሰቦች አስረክቧል። ታማም ሲራጅ እንደሚከተል ያቀርባል። የአፋር ክልል አደጋ መከላከልና ምግብ ዋስትና ኮሚሽን በአስቦዳ ቀበሌ በቀበሌው ለሚገኙ አቅመ ደካማ ቤተሰቦች ያሰራቸውን ባለ ሁለት ክፍል የሆኑ 3 ቤቶችን ለአቅመ ደካማ ቤተሰቦች አስረክቧል። በዝቅተኛ የኑሮ ደረጃ ላይ ለነበሩ አቅመ ደካማ ቤተሰቦችን ለየታ በማድረግ የተሰራ ድጋፍ መሆኑን የአደጋ መከላከልና ምግብ ዋስትና ኮሚሽን የፋይናንስ ዳይሬክቶሬት ዳይሬክተር የሆኑት አቶ ሁሴን መሐመድ ገልጸዋል። አቅመ ደካሞች ቤት እኛ በቢሮ ደረጃ በማኔጅመንት ደረጃ በመዋቀር መጀመሪያ እኛ በእኛ ኮሚሽን ደረጃ ደረቆደ ሳይት ላይ መካዚኑ ስላልን የኛም በብዛ ስራ ምንሰራበት አከባቢ ስለሆነ እዛ አከባቢ ላይ እንድንሰራ በሚል በማኔጅመንት ተዋይተን ከጨረስን በኋላ እዛው ላይ ኮሚቴ እንድዋቀር በማድረግ እነዛም ኮሚቴዎች ደግሞ ወደ ቀበሌ ወደ ደረቆደ በመሄድ ቀበሌ አመራሮችን በማገኘት ከነዛ ከአመራሮች ጋር ሳይት መረጣ አድርገናል። 3 ደካማ የሆኑ ሰዎችን እንድመርጡልን በማለት ከቀበሌ አመራሮች ጋር በመሆን ሳይት መረጣ ካደረግን በኋላ በሁለት ወራት ውስጥ እነዚህ ቤቶች ተሰርተው ለእያንዳንዱ ጓዳና ሳሎን የሆኑ ቤቶች ለእያንዳንዱ ለአንድ ቤተሰብ ጓዳና ሳሎን የሆነ ቤት በመስራት በሁለት ወራት ውስጥ አስረክበና። አክለውም ዳይሬክተሩ አቅመ ደካሞችን መደገፍ ማንኛውም አካል ትኩረት ሰጥቶ ሊሰራበት እንደሚገባም ገልጸዋል። ይሄ ስራ ጥሩ ስራ ስለሆነ ሁሉም ቢሮዎች ደግሞ እንደዚሁ እቅዳቸው ውስጥ በማካተት እንዲህ አይነት ስራ ቢሰሩና ቢያደርጉ ጥሩ ነው። እቅዳቸው ውስጥ በማስገባት ቢሰሩ ጥሩ ነው ላለ። በላስቲክ ቤት ውስጥ የነበረው አስቸጋሪ ህይወት ተቀይሮ አዲስ ህይወት ላይ ነን ያሉት ወይዘሪት ሞሚና ካሁን ቀደም በአንድ ክፍል ቤት ውስጥ ከ6 ቤተሰቦች ጋር ሲኖሩ እንደነበር ገልጸው አሁን ላይ ኮሚሽኑ ባሰራው ቤት ውስጥ መሆናቸው የተሻለ እንደሆነ ይናገራሉ። ቤት ውስጥ 6 ሆነን ነው የምንኖረው። 6 ቤት ጻልዮች አለን። 6 ቤተሰብ ነን። ግን ኑሯችን በጣም አስከፊ ነን። አሁን ግን አሁን የምንኖርበት ይሄን ቤት ሰርተን ይሄን ቤት ጭቃ ተደርጎ እንጨት እስከ ቆመ ድረስ አባታችን በዛ ቤት ውስጥ ሙቀት ነበር የሚሞተው።
ከዛ ሙቀት አውጥተን እዚህ ጭቃ ቤት ላይ ጭቃ እስከሚመረቅ እዚህ ቤት ያስገባን ነበር አባታችን አይነ በሽር ነው በሽተኛ ነው በዛው ደንግፊት በሽተኛ ነው ከዛ ወደዚህ አምጥተን ነበር እስከዛሬ ግን የነበርንበት ስቃይ ነበር ቆርቆሮ ቤት ውስጥ ነበር ምን ኖረው እየተሰበረብን እየሰራን እኛ እየተማርንኛም በትምህርት ቤት ብንሄድ ሰዓት ውስጥም ቤት ዘግተን ነበር ምን ሄደው አሁን ግን ቤት በቃ ፋን ያለንበት ቤት አገኝተን ፋን ውስጥ አድርገን ውስጡን ትተን ዘና ብለን ማማር እንችላለን እስከዛሬ በጭንቀት ነበር ምን አሁን ለኛ እንደተስተካከለልን ምንም እንደኛ የሌለ ሰዎች አርገ መከላካ ለኛ እንዳረገልን እንዲያርጉልን እንፈልጋለን እንደኛ አይነት ድሃዎች አሉ ቤት የሌላቸው አሉ ከዚህ ከኛ የባሰ ሊኖርም ይችላል እና እንድደረግልን በክብሮት ጠይቃለሁ ሌላኛዋ የቤት ባለቤት የሆነችው ፋጡማ መሐመድ ከዚህ በፊት የነበሩበት ቤት ከዝናብ የማይከላከል ስለነበር ህይወታቸው አደጋ ላይ የወደቀ እንደነበር አንስተው አሁን ግን በተሻለ ቤት ውስጥ በመሆናቸው ደስተኛ እንዳደረጋቸው ገልጸዋል ኢትዮጵያ በአየር ኃይል መስክ ያካሄደቻቸው ነው ተግባራት ከሀገራት ጋር የሚኖረውን ትብብር የሚያሳድግ ነው ሲሉ የአየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገለጹ አማን የሱፍ ኢትዮጵያ በአየር ኃይል መስክ ያካሄደቻቸው የለውጥ ተግባራት በዘርፉ ከአፍሪካ ሀገራት ጋር የሚኖረውን ትብብር የሚያሳድግ ነው ሲሉ የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ገለጹ። በመስዋዕትነት ሀገርን ያወጀ የኢትዮጵያ አየር ኃይል በሚል መሪ ሐሳብ የኢትዮጵያ አየር ኃይል 88ኛ ዓመት የመስረታ በዓል ከህዳር 20 ቀን 2016 ዓ.ም ምረት ጀምሮ በተለያዩ የአየር ምድቦችና ሁነቶች እየተከበረ ይገኛል። የመርሃ ግብሩ አካል የሆነው የመጀመሪያ የአፍሪካ አየር ኃይል አዛዦች ምክክር መድረክ የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ ዳሰን ጨምሮ የአፍሪካ ሀገራት አየር ኃይል አዛዦች የተለያዩ ሀገራት የአቪዬሽን ተቋማት ኃላፊዎችና ወታደራዊ አታሼዎች በተገኙበት ተካሂዷል። በመድረኩ የኢትዮጵያ አየር ኃይል ዋና አዛዥ ሌተናል ጀነራል ይልማ መርዳሳ የኢትዮጵያ አየር ኃይል ከመሰረታው ጀምሮ አሁን የደረሰበትን ሁለንተናዊ አቅም የሚያሳይ ገለጻ አቅርበዋል። በገለጻቸውም የኢትዮጵያን ምድረ ቀደምትነት እና ለቀኝ ግዛት ያልተንበረከከች ሀገር መሆኗንም አውስተዋል። በአቪዬሽን መስረታ ዘርፉም ኢትዮጵያ ከአፍሪካ ሀገራት ቀዳሚ መሆኗን ጠቁሞ በአጼ ኃይለ ሥላሴ ዘመነ መንግስት የተመሰረተ ታሪካዊ አየር ኃይል ባለቤት መሆኗን ገልጸዋል። አየር ኃይሉ በተለያዩ የአፍሪካ ሀገራት ለሰላም ማስከበር መሰማራቱና በታሪክ የሚወሳ ግዳጅ መፈጸሙን ሌተናል ጀነራሉ አውስተዋል። የመንግስታት መቀያየር አየር ኃይሉ በሚፈለገው ልክ እንዳያድግ ማድረጉን ተናግረው ከሀገራዊ ለውጥ ወዲህ በአየር ኃይል በርካታ የሪፎርም ስራዎች መከናወናቸውን አስታውቀዋል። ተቋማዊ ሪፎርም፣ የሰው ኃይል አቅም ግንባታ፣ የትጥቅ አቅም ማዘመን፣ የመሰረተ ልማት ግንባታ እንዲሁም የዘርፉን ትምህርት ተቋማት ማቋቋም በአየር ኃይሉ የተከናወኑ አመርቂ የለውጥ ተግባራት መሆናቸውንም ገልጸዋል። የለውጡ እንቅስቃሴ ለአየር ኃይሉ አዲስ ዘመን የፈጠረ ነው ያሉት ዋና አዛዡ ከቀድሞ በተለየ አዳዲስ ተልእኮዎችን ለመወጣት አስተማማኝ ቁመና ላይ እንዲገኝ አስችሎታል ብለዋል። በዚህም የኢትዮጵያ አየር ኃይል ታሪክና አመርቂ ውጤት የተመዘገበበት የለውጥ ስራ ከአፍሪካ ሀገራት ጋር የሚኖረውን ትብብር የሚያሳድግ ነው ሲሉም ገልጸዋል። የኢትዮጵያ አየር ኃይል የለውጥ ተግባራት በምሳሌነት የሚነሳ ነው ያሉት ዋና አዛዡ አፍሪካውያን ለትብብር ስራ አብረን እንስራ በማለት ጥሪያቸውን አቅርበዋል። የዩኔስኮ ሁዋዌ ፕሮጀክት ለትምህርት ሚኒስቴር የአይሲቲ መሳሪያዎችን ድጋፍ አደረገ። የዩኔስኮ ሁዋዌ ፕሮጀክት የኢንፎርሜሽን ቴክኖሎጂ ቁሳቁሶችን ለትምህርት ሚኒስቴር አስረክቧል። እንደሚከተለው ይቀርባል። በስነ ስርዓቱ ላይ የትምህርት ሚኒስትር ዴኤታ ወይዘሮ አየለች እሸቴ የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም ወይም ዩኔስኮ እና ሁዋዌ የዲጂታል ትምህርትን ለማገዝ ያሳዩትን ቁርጠኝነትና የትምህርት ሚኒስቴርን ዲጂታል አካታች ማህበረሰብ የመገንባት ራዕይ በመደገፋቸው ምስጋና አቅርበዋል። የአይሲቲ መሳሪያዎቹ ለሁለተኛ ደረጃ ተማሪዎች የተለያዩ የትምህርት ግብዓቶችን እንዲፈትሹ፣ እውቀታቸውን ከመማሪያ መጽሐፍ በላይ እንዲያዳብሩና ከዓለም አቀፋዊ መረጃና ተሞክሮዎች ጋር እንዲያገናኙ ያስችላል ብለዋል። በአፍሪካ ህብረት የዩኔስኮ ግንኙነት ጽህፈት ቤት ዳይሬክተርና የኢትዮጵያ ተወካይ ዶክተር ሪታ ቢና ሶውት በበኩላቸው ዩኔስኮ ከህዋዌ ቴክኖሎጂና ከኢትዮጵያ ትምህርት ሚኒስቴር ጋር በመተባበር የትምህርት ጥራትን ለማሳደግ እየሰራ መሆኑን ገልጸዋል። የአይሲቲ ቁሳቁሶቹ ቀደም ብለው በተለዩና በተለያዩ ክልሎች ለሚገኙ 24 ሁለተኛ ደረጃ ትምህርት ቤቶች እንደሚከፋፈሉ ተናግረዋል። ቁሳቁሶቹ የራሳቸው ሙሉ መለዋወጫ ያላቸው 480 ታብሌቶች፣ 48 አክሰስ ፖይንት እና 24 ስማርት ቦርዶች ሲሆኑ $300,000 እንደወጣባቸውም አስረድተዋል። የዩኔስኮ ህዋዌ ፕሮጀክት በፈረንጆቹ 2022 የተመሰረተ ሲሆን ከተለያዩ ሀገራት ትምህርት ሚኒስትሮች ጋር በመተባበር በኢትዮጵያ፣ ግብጽና ጋና እየተተገበረ እንደሚገኝ ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። የተከበራችሁ ተመልካቾቻችን ለሰዓት ያዝናችሁ ዜናዎቻችን እነዚህ ነበሩ። ከዜናዎቻችን ፍጻሜ አብራችሁን ቆይታ ስላደረጋችሁ እናመሰግናለን። ሰላም።